ስንት ቤት ወደኛ ይገባል? ስንት ጉድ ያሳልፋለሁ? መውጫም የለይ ምንም የለይ ልነግር አልችልም። አይነ ስውር ሴት ወሰዳለና ሰው ኡኡ ይል ነበር። ያለ መብራት ያለ ውሃ ዜና ዘንም አባይ ፀሐይ ሲሆን እሳተ ገሞራ ከነበሩበት እንግዲህ ከዚያ ጉድጓድ ማለት ነው። ዘመዶቼ ሲመጡ እዛ ውስጥ እንዴት ይገባሉ በማለት እደበቅ ነበር። እና የተሰራው ፎቅን ሳይ ምነው ዶክተር አብይን ወደኛ ባመጣልን ፈጣሪ ብዬ ነበር። አሁን ደስ ብሎኛል። አዘሩ አልተኛው ቤትን ሳይናደር እንዴ ሌላ ሰፈር ነው የመሰለው እኮ። የአበባው ማማር የህንጻው ማማር ለጤናችንም ራሱ ሽታ ራሱ ጠፋሁን። በቃ ብቻዬን ነበር የምሰራው። እንግዲህ ሶስቱ አስገብቼ የስራ እድል ፈጥሬ ያለው በራሴ ነው። ብርሃን በብርሃን ፀሐይ በፀሐይ ፎቅ በፎቅ ደራሽ በደራሽ ፋ አረገኛ